ሰላም ጤና ይስጥልን ማስሜክ ፍሬሽማን ቱቶር ፕሮግራም ተጀምሯል። የዛሬው ቱቶር ፕሮግራማችን ጀነራል ሳይኮሎጂ ቻፕተር 1 ሲሆን ስተዲ ስማርት ኖት ሃርድ እያለን አብረናችሁ የምንሆነው እኔ ማስሻ ግርማና እኔ መቅደላዊት ማሙ ነኝ። በዩኒት 1 ውስጥ የተካተቱት ኮንተንቶች essence of psychology, definition of psychology, goals of psychology, historical background and major perspectives of psychology, early schools of psychology, modern schools of psychology, branches and subfields of psychology እና research methods in psychology ናቸው። በዩኒት 1 ውስጥ የመጀመሪያው ቶፒክ ወይም ርዕሳችን የሚሆነው essence of psychology or what is the definition of psychology and related concept የሚለው ነው። The word psychology it's derived from two Greek words. psychology የሚለው ቃል ከሁለት የግሪክ ቃላት የመጣ ሲሆን እነሱም psycho እና logos የሚሉት ናቸው። psycho ማለት mind, soul, spirit ማለትም አይምሮ፣ ነፍስ፣ መንፈስ። ሎጎስ የምንለው ደግሞ study, knowledge, discourse ስለ አንድ ነገር የሚያጠና የሚያሳውቀን ብለን ልንገልጸው እንችላለን። ስለዚህ እነዚህን ሁለቱን ሚክስ አድርገን psychology it's the study of mind and soul or spirit ብለን በአጭሩ መግለጽ እንችላለን ማለት ነው። ግሪክ ሌተር PSI የሚለው ምን ተብሎ ነው የሚነበበው? ሳይ ተብሎ ነው የሚነበበው። ስለዚህ ሳይኮሎጂ ይሆናል ማለት ነው ሲነበብ። ሳይኮሎጂ can be defined differently by psychologists በተለያዩ ሳይኮሎጂስቶች በተለያየ መንገድ ትርጉም ሊሰጠው ይችላል ሳይኮሎጂ ማለት ነው። Psychology is the scientific study of human behavior and underlying mental process ሳይኮሎጂ የምንለው ሳይንሳዊ ጥናት ነው። ስለማን ካልን ስለ ሰው ባህሪ እና በአይምሮ ስለሚካሄዱት ሂደቶች ወይም ሁነቶች የሚያጠናልን ፊልድ ነው ብሎ ሳይኮሎጂን ይገልጸዋል ማለት ነው። ኦኬ ሶ ሳይኮሎጂ ማለት በአማርኛው ስነ አእምሮ መሆኑን አለመርሳት ነው። እዚህ ወደ ቀጣዩ ስንሄድ ስሪ አስፔክት ኦፍ ሳይኮሎጂ አለ ወይም ሳይኮሎጂ ትኩረት የሚያደርግባቸው ነገሮች የመጀመሪያው ሳይንስ ነው። ሳይኮሎጂ uses scientific method study behavior and mental process in both human and animals ሳይኮሎጂ የሰውን ወይም የእንስሳትን ባህሪ ሲያጠና ያንን ባህሪ የሚያጠናው በሳይንቲፊክ ሜተድ ታግዞ ነው ወይም በሳይንሳዊ የሆኑ ዘዴዎች ታግዞ ነው። የሂውማን የሆኑ ሊሆን ይችላል ወይም የእንስሳትን ሊሆን ይችላል ባህሪ የሚያጠናው ማለት ነው። ሳይኮሎጂስት do not study behavior with a common sense እዚህም ጋር ያለው ኮንሰፕት እዚህም ጋር ያለው ኮንሰፕት ተመሳሳይ ነው። እዚህ ጋር ሊለን የፈለገው ምንድነው? ሳይኮሎጂ ቢሄቪየር ወይም ባህሪን የሚያጠናው ይሄ በኮመን ሴንስ አይደለም ወይም ሁሉም ባሉት አይደለም ወይም ሁሉም በሚስማማው ነገር ብቻ አይደለም ወይም በአፈ ታሪክ አይደለም የሚያጠናው ዊዝን ሳይንቲፊክ ፕሮሲጀርስ ነው። በሳይንሳዊ ሂደት የተደገፈና ኦርጋናይዝድ በሆነ ዳታ ነው የሰውን ወይም የእንስሳን ሜንታል ፕሮሰሱን ወይም ባህሪውን የሚያጠናው ማለት ነው። ቢሄቪየር ከዚህ በፊት ታውቃላችሁ ቢሄቪየር ምን ማለት እንደሆነ። ቢሄቪየር ማለት ባህሪ ወይም ካራክተር ማለት ነው። ቢሄቪየር በሁለት ይከፈላል፣ ኦቨርት ቢሄቪየር እና ኮቨርት ቢሄቪየር። ኦቨርት ቢሄቪየር ውጫዊ ባህሪያችን ማለት ነው። ቶኪንግ፣ ፌሻል ኤክስፕሬሽን፣ ሙቭመንት ነው። ይሄ ማለት ያልተደበቀው የኛ ባህሪያችን ኦቨርት ቢሄቪየር ይባላል። ለሰዎች የሚታየው የኛ ባህሪያችን ኦቨርት ቢሄቪየር ይባላል። ኮቨርት ቢሄቪየር ግን behavior which is hidden non-observable and generally considered as a mental process ኮቨርት የምንለው ምንድነው? እየተደበቀው ለሌሎች ሰዎች የማይታየው እንደገና አይምሮአዊ ሂደት ነው ወይም አይምሮአችን ውስጥ ሊጠናቀቅ የሚችለው የኛ ባህሪ ኮቨርት ቢሄቪየር ይባላል። ይሄ ድብቁ የሰው ልጅ ባህሪ የሚገኝበት ፊልድ ነው ማለት ነው ወይም ፓርት ነው ማለት ነው ኮቨርት ቢሄቪየር። ሶ የሁለቱ ልዩነት ምንድነው? ኦቨርት የሚታይ ነው ሜዠረብል ነው ያልተደበቀው ነው። ኮቨርት ግን የማይታየው የተደበቀውና በሌሎች ሰዎች ሊለካው ወይም ሊገመገም የማይችል የኛ ባህሪ ኮቨርት ቢሄቪየር ይባላል ማለት ነው። ሌላኛው አስፔክት ኦፍ ሳይኮሎጂ ሜንታል ፕሮሰስ ነው። የአእምሯችን ሁነት ወይም በአእምሯችን ውስጥ ያለው ሂደት ምንድነው የሚለው የሚያጠና ሲሆን it refers to all internal covert activities of our mind ውስጣዊ የሆነውና የተደበቀው የአእምሯችንን ተግባር የሚያጠናልን ነው። covert activities እነማን ናቸው ስንል thinking, feeling, remain, being ሊሆን ይችላሉ። ስለ አንድ ነገር ማሰብ፣ ፊል ማድረግ ኮቨርት አክቲቪቲዎች ናቸው ብለን ልንገልጽ እንችላለን። ሌላኛው what are the goals of psychology ነው። የሳይኮሎጂ ግብ ወይም አላማ የምንላቸው ምንድናቸው ስንል አራት ዋና ዋና ግቦች ወይም አላማዎች አሉት። የመጀመሪያው ዲስክሪፕሽን ነው። ዲስክሪፕሽን ማለት ስለ አንድ ነገር መግለጽ ወይም ዲስክራይብ ማድረግ ማለት ነው። it means observing behavior and noting everything about it አንድን ባህሪ ምን ማድረግ ማየት መመልከት ከዛ ስለዛ ባህሪ ሁሉን ነገር ማጥናት ወይም ማወቅ ምን እንለዋለን?
description እንለዋለን። it is search of answers like what is happening, why is it happening። ለምሳሌ ለአንዳንድ ጥያቄዎች ልክ እንደ አንድ ነገር ለምን እየተፈጠረ እንዳለ ምን እየተፈጠረ እንዳለ ለማወቅ ለነዚህ መልስን ለማግኘት የምናጠናበት ነው ብለን ልንገልጸው እንችላለን ማለት ነው። ሌላኛው goals of psychology ቅርታ explanation ነው። explanation ምንለው trying to find reasons for observed behavior ላየነው ለተመለከትነው ባህሪ ምን ለማግኘት መሞከር ነው ምክንያት ለማግኘት መሞከር explanation ወይም በአማርኛው ማብራሪያ የምንለው ማለት ነው። it helps in the process of formulating theory ቲዎሪዎችን ፎርሙሌት ለማድረግም እንጠቀመዋለን። ቲዎሪዎች ምንድናቸው ካልን general explanation of observation or facts ምንድናቸው አጠቃላይ ማብራሪያ ናቸው። ያየናቸው ወይም የተመለከትናቸው ነገሮች ሊሆን ይችላሉ እውነታዎችም ሊሆን ይችላሉ። ስለነዚህ የተሰጡ አጠቃላይ ማብራሪያዎች ቲዎሪዎች እንላቸዋለን። እነዚህን ደግሞ ፎርሙሌት ለማድረግ ኤክስፕላኔሽንን እንጠቀመዋለን ማለት ነው። ሌላኛው goals of psychology prediction ነው። prediction ማለት መተንበይ predict ማድረግ forecast ማድረግ ማለት ነው። determining what will happen in the future ወደፊት ምን ይፈጠራል የሚለውን ዲተርማይን ለማድረግ እንጠቀመዋለን ማለት ነው። ሌላኛው control ነው። what's control የሚለውን ስናይ how can it be changed how can one thing be changed to another ለምሳሌ አንድ የማይፈለግ ባህሪ ካለ ወደሚፈለግ ባህሪ እንዴት ይቀየራል እንዴት ልንቀይረው እንችላለን እንዴት ኮንትሮል ልናደርገው ልንቆጣጠር እንችላለን የሚለውን የሚያይልን ነው። ሶ እነዚህ አራት ነገሮች ፈተና ላይ ሊመጡ ስለሚችሉ አለመርሳት ነው። ጎልስ ኦፍ ሳይኮሎጂ ከተባለ ዲስክሪፕሽን፣ ኤክስፕላኔሽን፣ ፕሪዲክሽን እና ኮንትሮልን አለመርሳት ነው። ሶ ወደ ቀጣዩ ስንሄድ ኮንትሮል ኦር ሞዲፋይ ያው መግዲ እንዳለችው ከማይፈለገው ነገር ወደሚፈለገው ነገር መለወጥ ወይም መቀየር ማለት ነው። እነዚህን ደግሞ እዚህም ላይ እንደሚታየው እንዴት ነው የምናውቀው ይሄ የማይፈለጉት ነገሮች እንዴት ነው የኛ ባህሪ ላይ ምን አይነት ተጽዕኖ አላቸው የሚለውን ነገር ካጠናን ሞዲፋይ ወይም ኮንትሮል ማድረግ እንችላለን ማለት ነው። ሂስቶሪካል ባክግራውንድ ኤንድ ሜጀር ፐርስፔክቲቭ ኢን ሳይኮሎጂ ከተባለ ሳይኮሎጂ ከ125 ዓመት በፊት ነው ራን ያደረገው ወይም የጀመረው ማለት ነው። እንደገና ሳይኮሎጂ ኒው ፊልድ የተባለበት ምክንያት ወይም the new field in realm of science የተባለበት ምክንያት ከ125 ዓመት በፊት የተከሰተ በመሆኑ ነው። ሳይኮሎጂ began in 1879 in Leipzig, Germany by Wilhelm Wundt ሳይኮሎጂ በ1879 በሌፕዚግ የተጀመረው በዊልሄልም ውንድት በሚባለው ሰውዬ ነው። ሶ ዊልሄልም ውንድት ላይ is the father of modern psychology መሆኑን አለመርሳት ነው። he is the founder for the psychology. Wundt developed the technique of the objective introspection to scientifically examine mental experiences. የአእምሮ ልምዳችንን ለማወቅ ወይም ለማጥናት ውንድት ቴክኒክ ተጠቅሞ ነበር። ያ ቴክኒክ ኢንትሮስፔክሽን ሜተድ ነው። ያ ኢንትሮስፔክሽን ሜተድ ሳይንቲፊካል የሆነ ሜተድ ነው። አደራ እንዳትረሱት የምንፈልገው ነገር ሳይኮሎጂ ሳይንቲፊክ ፕሮሲጀሩን መጠቀም ይጠቀማል። ዊዝን ኮመን ሴንስ አይሰራም። ዊዝን ሳይንቲፊካሊ ፕሮሲጀር ነው የሚጠቀመው። ለዛ ማመለከቻ ውንድት ነው። ውንድት እዚህ ጋር የተጠቀመው ሳይንቲፊክ ፕሮሲጀርስ ምን ይባላል? ኢንትሮስፔክሽን ሜተድ ይባላል ማለት ነው። ምንን ለማወቅ የአእምሯችንን ልምድ ወይም አእምሯችን ያሳለፉትን ነገር በቀላሉ ለመረዳት ያግዘናል ማለት ነው ይሄ ሜተድ። Okay. The study of subjective human experience that previously under philosophy alone, psychology began as an independent field of study. በፊት ስለ human experience ስለ human የሚጠናው በምን ስር ነበረ? በፊሎሶፊ ወይም በፍልስፍና ስር ነበረ። ግን አሁን psychology as an independent field ከጀመረ በኋላ ለብቻው አንድ ፊልድ ሆኖ ኤግዚስት ካደረገ በኋላ በሳይኮሎጂ ውስጥ እነዚህ ነገሮች ሊጠኑ ችለዋል ማለት ነው። Wundt is the founder or father of modern psychology. አሁን ላለንበት ዘመናዊ ለሆነው ሳይኮሎጂ መመስረት ዋና የሆነው ሰው ማን ነው? ውንደት ወይም ዊልሄልም ውንደት የምንለው ሰው ነው ማለት ነው። Psychology went through successive developments once it began to use scientific method. Scientific methodዎችን ወይም ሳይንሳዊ መንገዶችን መጠቀም ከጀመረ ወዲያ ሳይኮሎጂ እያደገ የመጣ ፊልድ ነው ልንል እንችላለን። ከዚህ በተጨማሪ different school of thought emerge አድርገዋል። ለምሳሌ የተለያዩ school of thoughtዎች ስንል ሁለት school of thoughtዎች አሉ። እነሱም old school of thought ወይም early school of thought ምንላቸውና አሁን modern school of thought ምንላቸው አሉ።
አሁን early schools of psychology የምንላቸው እነማን ናቸው ስንል አምስት ዋና ዋና አሉ። የመጀመሪያው structuralism ነው። structuralism ከስሙ መረዳት እንደምንችለው የአንድ ነገር አወቃቀር ቅርጽ ምን ይመስላል የሚለውን የሚያይልን ሲሆን it views psychology as a study or structure of mind psychology የሚያየው እንደ ጥናት ነው። ስለምን ስለ አይምሮአችን አወቃቀር ወይም ስለ አይምሮአችን ቅርጽ የሚያጠናልን ነው ብሎ ሳይኮሎጂን ያስቀምጠዋል ማለት ነው። ቲችነር is the founder of structuralism የስትራክቸራሊዝም ሐሳብ ባለቤት የሆነው ደግሞ ቲችነር የተባለው ሰው ነው። structuralist goal was to find out the units or elements which make up mind such as sensation, image and feeling የስትራክቸራሊስቶች ዓላማ ወይም ግብ ምንድነው ካልን አካሎችን አሁን አይምሮአችን የተፈጠረባቸው አካሎችን ወይም ፓርቶችን ለምሳሌ እንደነ ሴንሴሽን ኢሜጅ ፊሊንግ ምንድናቸው የሚለውን ለማወቅ ግብ ወይም ዓላማ አድርገው የተነሱ ናቸው። ይህን እንደ አንድ early schools of thought ልናየው እንችላለን ማለት ነው structuralism። አዎ በቀላሉ ሴንሴሽን ላይ ለምሳሌ አሁን እኛ አምስት ሴንስ ኦርጋን አለ። ከአምስቱ ለምሳሌ አፍንጫችን አንድ ሴንስ ኦርጋን ነው። አሁን ስለ አፍንጫ የአፍንጫ ስፔሻሊስት ዶክተር ብታመጪ ስለዛ ስትራክቸር ነው የሚያጠናው። ሶ ስትራክቸራሊዝም ቪው ኦፍ ሳይኮሎጂ ያ ነው። ዊዝን ስትራክቸር ወይም ፓርት ላይ ነው የሚያተኩረው ማለት ነው። ወደ ቀጣዩ ስንሄድ ኢንትሮስፔክሽን ሜተድ ነው። ኢንትሮስፔክሽን ሜተድ ኢዝ ዘ ቤስት ሜተድ ቱ ሉክ ኢንቱ አወር ኮንሺየስነስ። ኮንሺየስነስ ማለት ንቃተ ህሊናችን ወይም ኮንሺየስነስ ማለት ውስጣዊ ስሜታችን ማለት ነው። ሶ ያንን ለማጥናት የምንጠቀምበት ሜተድ ኢንትሮስፔክሽን ሜተድ ነው። ሶ ኢንትሮስፔክሽን ምን ሜተድ ላይ አለ ማለት ነው? ስትራክቸራሊዝም ሜተድ ላይ አለ ወይም ስትራክቸራሊዝም ቪው ላይ አለ፣ ፐርስፔክቲቭ ላይ አለ ማለት ነው። እንደአሁን እንደ ቅድሙ እንዳወራ ነው ስትራክቸራሊዝም ሜንታል ኤክስፒሪየንስ ወይም የአእምሮ ልምድን በሶስት ነገር ነው የሚያየው፣ በኢሜጅ በፊሊንግ እና በሴንሴሽን መሆኑን አለመርሳት ነው ማለት ነው። ፈንክሽናሊዝም ሌላኛው ቪው ነው። እነዚህ ምን ይላሉ? ሳይኮሎጂ አስ ዘ ስተዲ ኦፍ ፈንክሽን ኦፍ ማይንድ። ፈንክሽናሊዝም እንደ ስሙ ፈንክሽን ነው። ሶ የአእምሮአችንን ጥቅም አእምሮአችን ምን ቫልዩ እንደሚሰጥ የአእምሮአችንን አቅም ነው የሚያጠናው ብለው ያስባሉ ማለት ነው። ምን ሳይኮሎጂ። ሶ የፈንክሽናሊዝም ቪው ወይም አስተያየታቸው ምንድነው? ሳይኮሎጂ የሚያጠናው ስለ አእምሮአችን አቅምና ጥቅም ነው የሚለውን ነው። የፈንክሽናሊዝም ሰው ወይም የፋንክሽናሊዝምን የመሰረተው ዊሊያም ጄምስ ይባላል። ወዝ ዘ ፋውንደር ነው። እንደገና የሰውዬ የመጀመሪያው የሳይኮሎጂ ቴክስት ቡክን የጻፈው ሰውዬ ነው። እዚህ ጋር ሜንሊ ፎከስ ያደረገው ምንድነው? how mind owns people to function in real world, how people work, how people pay adapt surrounding። እዚህ ጋር ለን የፈለገው ምንድነው? ዊሊያም ጄምስ ሳይኮሎጂ ወይም ሳይኮሎጂ የሚያጠናው እንዴት ነው የሰው ልጅ አይምሮ የሚሰራው፣ እንዴት ነው የሰው ልጅ አይምሮ አካባቢውን መላመድ የሚችለው፣ እንዴት ነው የሰው ልጅ አይምሮ ከዓለም ጋር መስተጋበር የሚኖረው የሚለውን ነገር ለማጥናት ነው ምን ፈንክሽናሊዝም ቪውን ያመጣው ማለት ነው። ፈንክሽናሊዝም ቪው ሶስት ሜቶዶች አሉት ምን ለማድረግ ፈንክሽናሊስቶች የሚጠቀሙበት። ኩዌስቸነሪስ አለ፣ ሜንታል ቴስት አለ፣ ኦብጀክቲቭ ዲስክሪፕሽን አለ። ኩዌስቸነሪስ ማለት መጠይቂያ አረፍተ ነገሮች ናቸው። ሜንታል ቴስት የአይምሮ ቴስቶች ናቸው። ኦብጀክቲቭ ዲስክሪፕሽን የዓላማ ገለጻዎች ናቸው። እነዚህ ሶስቱ ሜቶዶች ፈንክሽናሊዝምን ያቆሙ ሜቶዶች ናቸው ማለት ነው። ወይም ፈንክሽናሊዝም እየሰራባቸው የመጣበት ሜቶዶች ናቸው ማለት ነው። ሳይኮሎጂካል ፕሮሰስ ኢዝ አዳፕቲቭ ነው። ሳይኮሎጂካል ፕሮሰስ ወይም የስነ አእምሮ ሂደት እየተላመድ ነው የሚመጣ ነገር ስለሆነ ሳይኮሎጂካል ፕሮሰስ ኢዝ አዳፕቲቭ መሆኑን አለመርሳት ነው። ኢትስ ሲምፕሊስቲክ ቱ አንደርስታንድ with the complex human being። እዚህ ላይ ምን ለማለት ፈልጎ ነው? ፈንክሽናሊዝም as the study of function of mind የአእምሮን ጥቅም ነው አይደለም የሚነግረን። ወይም ሳይኮሎጂ ስለ አእምሮ ጥቅም ካጠና የሰው ልጅን ለመረዳት ፈንክሽናሊዝም በጣም ቀላል ነው። ምክንያቱም የሰው ልጅ የሚባለው ከአንገቱ በላይ ነው። የስ ያንን ነገር ደግሞ ሲምፕል በሆነ መልኩ ፈንክሽናሊዝም አስረድተውናል ብለው ያስባሉ ማለት ነው። ሶ ፈንክሽናሊዝም ከተባለ as the study of the function of mind መሆኑን አለመርሳት ነው። ኦኬ ቀጣዩ early school of thought ምንድነው? gestalt psychology ምንለው ነው። it views psychology as a study of whole mind የሙሉ አይምሮአችን ጥናት ነው ብለው ነው የሚያስቡት ሳይኮሎጂን ወይም ስነ አይምሮን ማለት ነው። ማክስ ዌትመር found this school of thought in Germany in 20th century በሃያኛው ክፍለ ዘመን ማክስ ዌትመር የሚባለው ሰውዬ ይህን school of thought አግኝቶታል ማለት ነው። mind is the result of four pattern of sensory activity
and he acknowledged consciousness. ማይንድ ምንድነው? የሙሉ የሴንሰሪ አክቲቪቲዎቻችን ቅንጅት ወይም ንድፍ ነው እንጂ በፓርትስ ተከፋፍሎ ሊጠና የማይችል ነው ብሎ የሚያስብ ሲሆን አክኖሎጅ ያደርጋል። ምን ንቃተ ህሊናን ለሱ አክኖሎጅመንት ይሰጣል ማለት ነው። በአጭሩ አሁን ያነሳነውን ሀሳብ ስንገልጸው whole mind is greater than its parts ሙሉ አይምሯችን ከፓርቶቹ ማለትም ከኢሜጅ ከሴንሴሽን እና ከፊሊንግ ይበልጣል ብለን ልናስቀምጥ እንችላለን ማለት ነው። እስካሁን ያየናቸው ሶስቱ early school of thought ምንላቸው በዚህ ውስጥ ያሉት structuralistoች functionalistoች እና gestalt psychologistoች they try to examine human mind which is internal not visible hidden experience of human being አሁን ሶስቱ እንዴት ቪው አደረጉት ሳይኮሎጂስቶቹ እንዴት አዩት ስንል ሂዩማን ማይንድን የማይታይ የተደበቀና ውስጣዊ ነው ብለው አሳዩት ማለት ነው። ሌላኛው it cannot be observable ልናየው የማንችለው ወይም ልንመለከተው የማንችለው measurable ልንለካው የማንችለው and cannot be studied scientifically በሳይንሳዊ መንገድ ልናጠናው የማንችለው ነው ብለው የሰውን አይምሮ ሳይኮሎጂን በዚህ መንገድ ገልጸውታል ማለት ነው። ኦኬ ሶ ስለ ገስታት ስናወራ ገስታት ሆል ፓርት ነው አይደለም ያጠናው መግዲ እስቲ ኤግዛምፕል ይኖርሻል መግዲ ስለ ገስታት በቀላሉ ለማስረዳት ለምሳሌ አሁን አንተ ቅድም ባነሳው ኤግዛምፕል ላይ ስለ ሙሉ የሰውነት ክፍል ስፔሻላይዝ ያደረገ ሰው ሊሆን ይችላል አይደለ ልክ እንደዛ ሁሉ ጌስታት ሳይኮሎጂ አይምሮአችንን በፓርት ከፋፍለን ሳይሆን ሙሉ ነው ልናጠናው ልንረዳው የሚገባው ብሎ የሚያስብ ቪው ነው ወይም ስኩል ኦፍ ቶት ነው ልንለው እንችላለን። ኦኬ ሶ ወደ ቀጣዩ ስንሄድ ቢሄቪየሪዝም ነው። ቢሄቪየሪዝም አንደኛው ቪ ነው። ይሄ ቪው ምንድነው? ምን ሳይኮሎጂ አስ ዘ ስተዲ ኦፍ ዘ ኦብዘርቨብል ሜዠረብል ቢሄቪየር ነው የሚለው። ቢሄቪየሪዝም ስተዲ የሚያደርገው ስለ ኦቨርት ቢሄቪየር ነው። ይሄ ማለት ሳይኮሎጂ የሚያጠናው ስለሚታየው ስለሚለካው የኛ ባህሪ ነው ብለው ቢሄቪየሪዝም ተናግሯል ማለት ነው። ጆን ቢ ዋትሰን ኢዝ ዘ ፋውንደር ኦፍ ቢሄቪየሪዝም ጆን ዋትሰን ፋውንደር መሆኑን አለመርሳት ነው። ዋትሰን ምን አለ? ሳይኮሎጂ was the study of the observable and measurable behavior and nothing more about hidden mental process። ይህ ስለ ድብቁ አይምሮአችን የሚያጠና አይደለም። ስለ ድብቁ አይምሮ ሁነታችን ሂደታችን የሚያጠና አይደለም። ሳይኮሎጂ የሚያጠናው ስለሚታየውና ስለሚለካው የኛ ባህሪ ነው ብሎ ተናግሯል ማለት ነው። we can't locate measure consciousness and it cannot subject to scientific study እዚህ ጋር ልነግረን የፈለገው ድብቁ አይምሮአችን ወይም ኮንሺየስነስን ሎኬት ማድረግ አንችልም ወይም ሜዠር ልናደርግ አንችልም። እኛ ሜዠር የምናደርገው የሚታየውን የኛ ባህሪ ነው ብሎ ዋትሰን ተናግሯል ማለት ነው። ዋትሰን ቢሄቪየሪዝም ሶስት አይነት ካራክተሪስቲኮች አሉት። የመጀመሪያው ኮንዲሽናል ሪስፖንስ አስ አን ኤሌመንት ኦፍ ቢሄቪየር ይሄ ቅጽበታዊ ምላሽ ለሚያጋጥመን ባህሪያቶች ቅጽበታዊ ምላሽ አንዱ ኤሌመንት ነው ብሎ ተናግሯል። ሁለተኛ learned rather than unlearned behavior ይሄ ምን ለማለት ፈልጎ ነው? ኦብዘርቨብል ከሆነ ሜዠረብል ከሆነ እያየነው የምንማረው ቢሄቪየር ነው። ሶ ቢሄቪየሪዝም ወይም ቢሄቪየር learned ነው rather than unlearned ብሎ ተናግሯል። ሌላኛው focused on animal behavior ነው። ያው ሳይኮሎጂ ላይ የግድ የሰውን አይምሮ ብቻ ማጥናት ብቻ አይደለም የእንስሳቶችንም ባህሪ ማጥናት ነው። ሶ የእንስሳቶችንም ባህሪ ያጠናው ዋትሰን ስለሆነ ፎከስድ ኦን አኒማል ቢሄቪየር ፎከስ ማድረጉ ሌላኛው ካራክተር ነው ማለት ነው። ቀጣይ ሳይኮአናሊሲስ የሚባለው ቪው ላይ እንምጣ። ሳይኮአናሊሲስ ስተዲ ዘ አንኮንሺየስ ፓርት ኦፍ ሂውማን ማይንድ ስለ ድብቁ የሰው ልጅ አይምሮ የሚያጠና ነው ብለው ተናግሯል ማለት ነው። ምንድነው የሚያጠናው? ሳይኮሎጂ የሚያጠናው ስለ የሰው ልጅ ድብቁ አይምሮ ነው ብለው ተናግሯል። እነማን? ሳይኮ አናሊሲሶች። እሺ በሳይኮ አናላይሲሶች ስር የሚነሳው ስም ሴግመንት ፍሬድ የሚባለው ሰው ነው። he found this thought he became continued that some physical illness of his patients didn't have medical or bodily causes but non-physical or emotional causes ሴግመንት ፍሬድ የሚባለው ሰውዬ ምንድነው በታካሚዎቹ ላይ ያየው ነገር ምንድነው? በአካላዊ ወይም ፊዚካላዊ በሆኑ ምክንያት ሳይሆን በኢሞሽናል በሆኑ ምክንያቶች የመጡ በሽታዎችን ወይም ኢልነሶችን አይቷል ማለት ነው። ስለዚህ ይሄንን ቶት እንዲያስብ ያደረገው በዚህ ምክንያት ነው ብለን ልንገልጸው እንችላለን። ስለ አንኮንሺየስ ማይንድ እንዲያጠና መሰረት የሆነው ይሄ ነው ማለት ነው። ሌላኛው what's hysteria ምንድነው ስንል it's a conversation of emotional
emotional problems into bodily problems which illness is caused by emotional causes አሁን በሽታ የሚከሰተው በምን በኢሞሽን ከሆነ የበሽታው ኮዝ ምን ልንለው እንችላለን ሂስቴሪያ ብለን ልንጠራው እንችላለን ምክንያቱም ተጨባጭ ያልሆነ አካላዊ ያልሆነና ሲምፕተሙን በግልጽ ሊታይ የማይችል በሽታ ኮዙም ሊታወቅ የማይችል በሽታ ስለሆነ ማለት ነው ስለዚህ አንድ ተርም ግለጹ ብንባል illness that is caused by emotional cause ብንባል ሂስቴሪያ የሚለው ተርም ይገልጸዋል ማለት ነው ሌላኛው childhood trauma ነው childhood trauma can be hidden or unconscious and then will remain to affect our later behavior childhood trauma ስንል ለምሳሌ በልጅነታችን ያጋጠመን አሰቃቂ ወይም መጥፎ ነገር ሊሆን ይችላል እሱ ተደብቆ unconscious በሆነው ማይንዳችን ላይ ተደብቆ ይቆይና አሁን ላለን ባህሪ ምን ያደርገዋል አሁን ያለንን ባህሪ ጫና ይፈጥርበታል ወይም አፌክት ሊያደርገው ይችላል ማለት ነው ሌላኛው what's unconsciousness ሚለውን ስናይ it contain hidden wishes passion guilt secrets and inseparable learnings and conflicts between desires እሺ unconscious ምንለው ደግሞ ምንድነው ማይንዳችን ለምሳሌ ንቁ ያልሆነው አይምሮአችን ማለት ነው ድብቅ የሆኑ ለምሳሌ ምኞቶቻችን ሊሆን ይችላሉ ስሜቶቻችን ሊሆን ይችላሉ የጥፋተኝነት ስሜት ሊሰማን ይችላል በአንድ ነገር ዙሪያ እሱንም ሊሆን ይችላል ሚስጥርም ሊሆን ይችላል እነዚህን ሁሉ ነገር ደብቆ የሚያቆየልን የአይምሮአችን ክፍል unconscious የሆነው ፓርት ነው ብለን ልንገልጸው እንችላለን ሌላኛው ፍሬድ ምን አይነት ሜተዶችን ተጠቀመ ሚለውን ስናይ ፍሬድ used hypothesis and dream analysis hypothesis ስንል መላምት ወይም ግምት ተጠቅሞ ድሪም ወይም ህልም ላይ የተመሰረተ ትንተና ወይም ግምገማ አድርጎ እነዚህን አስ ሜተድ ተጠቅሞ የሰውን አንኮንሺየስ የሆነውን ማይንድ አጥንቷል ማለት ነው ስለዚህ በሳይኮ አናላይሲስ ውስጥ የሚነሳው ስም ሲግመንድ ፍሬድ የሚባል ነው ሲግመንድ ፍሬድ ከሚታየው ብዙ ጊዜ ለበሽታዎች ኮዝ ከሚሆነው ፊዚካል ኮዝ በተጨማሪ ኢሞሽናል ኮዝ አለ ብሎ ያጠና ስለ አንኮንሺየስ ማይንዳችን ያጠና ሰው ነው ብለን ልንገልጸው እንችላለን ማለት ነው ኦኬ ሶ ስለ ሲግመንድ ፍሬድ እንዲህ ካልን ወደ ቀጣዩ እንሂድ የቀጣዩ ልናይ ያሰብነው ወደ modern schools of psychology ነው modern school of psychology old school of psychology open doors for multiple perspective in explaining human behavior and mental process የታወቀ ነው old school psychology ለሞደርኑ በር ከፍቷል ይሄ የታወቀ ነው modern psychologists tend to examine human behavior in different views such as questions about behavior different assumption about how mind works modern psychologists ስለ ሰው ባህሪ ሲያጠኑ ሁለት ነገርን ጠይቋል የመጀመሪያው ስለ ባህሪ ጥያቄ ነበራቸው ሁለተኛው ደግሞ የተለያዩ አሰፕሽን ነበራቸው እንዴት ነው የሰው ልጅ ወርክ የሚያደርገው የሰው ልጅ አይምሮ እንዴት ነው የሚሰራው ብሎ የተለያየ መላምትና ግምት ወይም ግምት ያሰጣት ነበራቸው ማለት ነው የመጀመሪያው ፐርስፔክቲቭ ከሞደርን ስኩል ኦፍ psychology psychodynamic now psychodynamic perspective originated from Freud theory of psychology emphasized the unconscious with the individual such as inner forces conflicts or instinctual energy psychodynamic perspective which ምንድነው የሚያጠናን ካለን እንደዛኛው እንደ ፍሮይድ unconscious ነው ግን within individual ነው ግላዊ ነው ይሄ በግል ነው በግለሰብ ደረጃ ነው የሳይኮዳይናሚክ ፐርስፔክቲቭ የተገለጸው ምንድነው አንኮንሺየስ ወይም ስለ ድብቁ አይምሮአችን ያጠናል ስለምን ዊዝን ኢንዲቪጁዋል ነው እዚህ ጋር አንኮንሺየስ ካለን ምንድናቸው ይሄ ውስጣዊ ኃይሎች ውስጣዊ ቀውሶች ይሄ ውስጣችን ሊፈልቅ የሚችለው ኢነርጂ ወይም ኢንስቲንክቹዋል ማለት ይሄ ድንገታዊ የሆነ ውስጣችን ላይ ሊፈጠር የሚችል ኃይል ስለነሱ ነው የሚያጠራው ማለት ሳይኮዳይናሚክ በምን ዊዝን ኢንዲቪጁዋል መሆኑን አለመርሳት ነው it emphasizes the influence of unconscious mental behavior on every day እዚህ ጋር ሊገልጽልን የፈለገው ነገር ይሄ ድብቁ አይምሮአችን በህይወታችን ላይ ምን አይነት ኢፌክት አለው የሚለው ነገር ለማጥናት ተጠቅሟል ሁለተኛው the role of childhood experience in shaping adult personality ይሄ የህፃንነት እድሜያችን ወይ በህፃንነታችን የምናደርጋቸው ልምዶች አሁን ላለንበት ማንነታችን እንዴት ሼፕ እንደሚያደርጉ እንዴት ቅርጽ እንደሚያወጡ ተናግሯል ሌላኛው ደግሞ the role of interpersonal conflict in determining human behavior ይሄ ማለት ውስጣዊ ቀውስ ወይም ውስጣዊ ኮንፍሊክትን እንዴት ነው የሰው ልጅን ባህሪ አፌክት ሊያደርግ የሚችለው ወይ ዲተርማይን ሊያደርግ የሚችለው በሚለው ነገር ላይ በሶስቱ ነገር ተዋይቷል ማለት ነው ሳይኮዳይናሚክ ላይ መርሳት የለብን ምንድነው ኢንፋሳይዝ የሚያደርገው አንኮንሺየስ ማይንድ ዊዝን ኢንዲቪጁዋል በግል ነው ኢንፋሳይዝ ለማድረግ የሞከረው ማለት ነው
እሺ ሌላ በሳይኮ ዳይናሚክስ ዙሪያ ልንጨምረው የፈለግነው ሀሳብ ምንድነው? they think of themselves as an archaeologist of mind because they dig deep below the surface of person's behavior to find the unconscious person unconscious የሆነውን ንቁ ያልሆነውን የሰው ማይንድ ለማግኘት በጣም ጠልቀው ስለሚገቡ ራሳቸውን እንደ አይምሮ አርኪኦሎጂስት ይቆጥራሉ ማለት ነው። እነማ ካልን ሳይኮ ዳይናሚስቶች። ሌላኛው ፐርስፔክቲቭ ምንድነው? behavioral perspective now. Behavioral perspective emphasizes the role of learning experience play in shaping the behavior of an organism. አሁን የምንማራቸው የምናዳብራቸው ልምዶች እንዴት የአንድን ሰው ወይም የአንድን ኦርጋኒዝም ባህሪ እንዴት ሼፕ ያደርጉታል፣ እንዴት ይቀርጹታል፣ እንዴት ያጎለብቱታል የሚለው ላይ የሚያተኩር ነው። it concerned with how environment affects a person action እንዴት ነው የአንድ ሰው አካባቢ ድርጊቱን አፌክት የሚያደርገው ወይም ድርጊቱ ላይ ጫና የሚፈጥረው የሚለውንም በዚህም ዙሪያ ያጠናል ማለት ነው። it focuses on environmental conditions ለምሳሌ በአካባቢያችን ያሉ ሁኔታዎች ማለትም ሪዋርድ እና ፐኒሽመንት። ሪዋርድ ስንል ፖዚቲቭ የሆነ ነገር ነው። ፐኒሽመንት ስንል ኔጌቲቭ የሆነ ነገር ነው። ስለነዚህ ምንድናቸው የሚለውን ያጠናል። ሌላኛው ብላክ ቦክስ የምንለው አፕሮች አለ። ይህ አፕሮች it treats mind less useful in understanding human behavior and focus on what goes in and out of the box not the process. አሁን ብላክ ቦክስ የሚባለው አፕሮች ደግሞ በቢሄቪራል ፐርስፔክቲቭ ስር ምንድነው የሚያየው? ማይንዳችን ወይም አይምሯችን የሰውን ባህሪ ለመረዳት ብዙም ጥቅም የለውም። ሂደቱ ላይ አይደለም ማተኮር ያለብን፣ የመጀመሪያውና የመጨረሻው ላይ ነው ማተኮር ያለብን ብሎ የሚያስብ አፕሮች ነው። በምን ውስጥ ይካተታል ካለን behavioral perspective ውስጥ ሊካተት ይችላል ማለት ነው። ኦኬ አሁንም ግን ተመልካቾቻችን ላይክ፣ ሼር፣ ሰብስክራይብ እንዳይረሳ። ማስሜክ የስኬቶት ምክንያት ነው። focus on the effect of the environment input and output ብላለች መግዲ ወይም or not in the process ኮንሰንትሬት አያደርግም inside the box ነው ኮንሰንትሬት የሚያደርገው ካለችን ወደ ሶስተኛው እንምጣ። humanistic perspective human behavior is not determined by unconscious dynamics or the environment. humanistic behavior ወይም perspective የሚለው የዛ ተቃራኒ ነው። ድብቁ አይምሮአችን ዳይናሚክስ ወይም ኢንቫይሮንመንቱ አፌክት ሊያደርገው አይችልም የኛን ባህሪ ብለው ተናግሯል። እና humanistic perspective mainly focus የሚያደርጉት እዚህ ላይ እናስምረው human values and subjective experiences and uniqueness። እዚህ ጋር ምን አለ? it focus on human values, subjective experiences and uniqueness። ይሄ ማለት ሰው በመሆናችን የሰውነትን ዋጋ ነው humanistic perspective የሚያጠናው። እንደገና subjective የሆነ experience ከዚህ በፊትም አሁንም የሚመጣብን ሀቢቶች፣ ልምዶች የሰው ልጅን ባህሪ ወይም ሰው ልጅን ባህሪ አፌክት ሊያደርጉ ይችላሉ። ሁለተኛ የኛ መለየታችን ልዩነት የሚለው ነገር የሰው ልጅ ባህሪ አፌክት ወይም ዲተርማይን ሊያደርጉ ይችላሉ ማለት ነው። so they do not deal with the unconscious dynamics. prioritize individuals free will እዚህ ጋር የሰው ልጅን ነጻነት ወይም የግለሰብን ነጻነት ላይ ምን ያደርጋል? prioritize አድርጓል ማለት ነው። the goal is to help people to express themselves creatively and achieve their full potential or self actualization. so individual free will ላይ humanistic perspective ካጠኑ እነዚህ ምንድነው የሚያደርጉት? የሰው ልጅ የራሱን አቅም አሟጦ እንዲጠቀምና ራሱን በራሱ እንዲያስተዳድር ዴቨሎፕ እንዲያደርግ ነው እነዚህ ጎላቸው ወይም አላማቸው ማለት ነው። so humanistic ከተባለ እንደ ስሙ human value ላይ ፎከስ የሚያደርግ ነው። cognitive perspective emphasize what goes on people's heads, how people reason, remember, understand language and solve problems and express their beliefs, explain their experiences. እዚህ ጋር ኮግኒቲቭ የምንለው ምንድነው? የሰው አይምሮ ውስጥ ምንድነው ያለው? ሰው ለምንድነው ምክንያት የሚያቀርበው? ሰው ለምንድነው ቋንቋን መረዳትና ማስተዋወስ የሚችለው? ሰው ለምንድነው ችግር ሲያጋጥመው ያንን ችግር መፍታት የሚችለው? ያንን ነገር ወይም ሰው ልጅ አይምሮ ላይ ያሉትን ነገሮች ለማጥናት ነው ኮግኒቲቭ ፐርስፔክቲቭ ቪው የሰጠው ማለት ነው ወይም አይዲያ የሰጠው። ኮግኒቲቭ ማለት ቲንኪንግ ነው። ሰው አይምሮ ውስጥ ምን እንዳለ፣ ምን እንደሚያደርግ፣ ምን አይነት አክቲቪቲ እንዴት እንደተፈጠረ የሚያጠናልን ነው ማን ኮግኒቲቭ ፐርስፔክቲቭ ማለት ነው። ኦኬ
ሌላው ኮግኒቲቭ ፐርስፔክቲቭ ፎከስ ኦን ደ ሜንታል ፕሮሰስ ስለ አእምሯችን ሁነት ወይም ሂደት ላይ ያተኮረ ነው። ኢት ሾው ሃው ፒፕል ቶትስ አፌክት ዜር አክሽንስ እንዴት የሰው ሀሳቦች ምኖቻቸውን ድርጊቶቻቸውን ፊሊንግ ስሜቶቻቸውን ቾይስ ምርጫቸውን አፌክት ያደርጋል የሚለው ላይ የሚያጠናልን ነው። ቴክኒክስ ዩዝድ ኤሌክትሪካል ሪኮርዲንግ ኦፍ ብሬን አክቲቪቲ ኤሌክትሪካል ስቲሙሌሽን ኤንድ ሬዲዮ አክቲቭ ትሬሲንግ ኦፍ ሜታቦሊክ አክቲቪቲ ኢን ነርቨስ ሲስተም አሁን ይሄ ፐርስፔክቲቭ ምን ተጠቅሟል ካልን ምን አይነት ሜቶዶችን ተጠቅሟል ካልን ኤሌክትሪካል ሪኮርዲንግ ኦፍ ብሬን አክቲቪቲን ተጠቅሟል ኤሌክትሪካል ስቲሙሌሽን ተጠቅሟል ትሬሲንግ ተጠቅሟል ሜታቦሊክ አክቲቪቲ እንደ ነርቨስ ሲስተም ተጠቅሟል ማለት ነው። በአእምሯችን ውስጥ እነዚህን ሁሉ ሂደቶች አካሂዶ ነው ስለ ሜንታል ፕሮሰሳችን ያጠናልን እንዴት ነው የኛ ሀሳቦች ድርጊቶቻችን ስሜቶቻችንና ምርጫዎቻችንን አፌክት የሚያደርጉት የሚለውን ያጠናልን እነዚህን ሳይንሳዊ መንገዶች በመጠቀም ነው ይለናል። ሌላኛው ፐርስፔክቲቭ ባዮሎጂካል ፐርስፔክቲቭ ነው። Biological perspective studies how bodily events functioning of the body affect the behavior of feeling and thoughts እንዴት ነው አካላዊ የሆኑ ድርጊቶቻችን ምናችንን ባህሪያችንን አፌክት ሊያደርጉት የሚችሉት ስሜቶቻችንን እንዲሁም ሀሳባችንን አፌክት ሊያደርጉት የሚችሉት የሚለውን የሚያጠናልን ነው። Brain and various brain chemicals affect psychological process such as learning, performance, perception of reality, experience of emotions. ለምሳሌ አእምሯችንና በአእምሯችን ውስጥ ያሉ የተለያዩ ኬሚካሎች እንዴት ነው የስነ አእምሮ ሂደትን አፌክት የሚያደርጉት ጫና የሚያሳድሩት ማለትም አማማራችን ላይ እኛ ያለን ፐርፎርማንስ ላይ ሊሆን ይችላል እውነታን እንዴት እንደምንቀበል ሊሆን ይችላል እንዴት ኢሞሽኖቻችን ወይም ስሜቶቻችንን ኤክስፒሪየንስ ልናደርግ እንችላለን የሚለው ላይ እነዚህን ሁሉ አፌክት ሊያደርግ ይችላል ማለት ነው። እሱ ማነው ብሬን እነዚህን ሁሉ ነገሮች አፌክት ሊያደርግ ይችላል ብለው ያስቀመጡት ሀሳብ አለ። ሶ ስለ ባዮሎጂካል ፐርስፔክቲቭ እንዲካወራን ቀጣዩ ልናወራ የምፈልገው ነገር ምንድነው? ባዮሎጂ ኤንድ ቢሄቪየር ኢንተራክት ኢን ኤ ኮምፕሌክስ ዌይ። ይሄ ታወቀ ነው። ባዮሎጂ እና ቢሄቪየር ኢንተራክት የሚያደርጉት ዊዝን ኤ ኮምፕሌክስ ዌይ ነው። ቢካዝ ባዮሎጂ ኢዝ ዘ ስተዲ ኦፍ ሊቪንግ ቲንግስ ሶ ቢሄቪየርም የሊቪንግ ቲንጎችን ነገር ያጠናል። ግን እዚህ ጋር ባዮሎጂ ላይ ያሉ እነዚህ ኦርጋኖቹ ቢሄቪየርን ዳይሬክትሊ ያደርጉታል፣ ግን በበዛ መልኩ ኢንዳይሬክትሊ ነው አፌክት የሚያደርጉት ማለት ነው። ወደ ስድስተኛው ስንመጣ ሶሾ ካልቸራል ፐርስፔክቲቭ ነው። ኢትስ ፎከስ ኦን ሶሻል ኤንድ ካልቸራል ፋክተር ዛት አፌክት ሂውማን ቢሄቪየር። ሶሻል እና ካልቸራል ፋክተር ላይ ነው የሚያተኩረው ሶሾ ካልቸራል ፐርስፔክቲቭ ማለት ነው። እንደ ስሙ ሂውማን ቢሄቪየር ካን ኖት ቢ አንደርስታንድ ዊዛውት ሶሾ ካልቸራል ኮንቴክስት። ይሄ ማህበራዊና ባህላዊ ምክንያቶች የሰው ልጅን ባህሪ አፌክት ያደርጉታል ወይም ተጽዕኖ ያሳድራሉ ብለው ካሉ የሰው ልጅ ባህሪ ይሄ ካለ ማህበራዊና ካለ ባህላዊ ኮንቴክስት ወይም በነዛ ውስጥ ነው መራመድ የሚችለው። ከነዛ ውስጥ ውጪ መሆን አይችልም። ከነዛ ውስጥ ውጪ የራሱን የሆነ ሀሳብ የሆነ መግለጽ አይችልም ነው የሚለው። ወይም ዊዝን ሶሾ ካልቸራል ኮንቴክስት ነው ሂውማን ቢሄቪየር መጠቃለል የሚችለው ብለው ሶሾ ካልቸራል ፐርስፔክቲቭ ተናግሯል። ሶሾ ካልቸራል ፐርስፔክቲቭ እዚህ ጋር ሁለት ነገር አለ፣ ሶሻል ሳይኮሎጂ እና ካልቸራል ሳይኮሎጂ። ሶሻል ሳይኮሎጂ የምንለው ኤግዛማይን ግሩፕ ሜምበርሺፕ አፌክት አቲቲዩድ ኤንድ ቢሄቪየር። እዚህ ጋር ሶሻል ማለት ማህበራዊ ነው። ሶ ግሩፕ ሜምበርሺፕ ላይ ነው የሚያየው። ግሩፕ ሜምበርሺፕ እንዴት ነው አቲቲዩዳችን ላይ ቢሄቪየራችን ላይ አፌክት ሊያደርግ የሚችለው የሚለው ላይ ነገር ላይ ዲል ያደርጋል። ካልቸራል ሳይኮሎጂ ደግሞ ኤግዛማይን ካልቸራል ሩልስ ኤክስፕሊት ኤንድ አንስፖክን አፌክት ዘ ሂውማን። ካልቸራል ሳይኮሎጂ ደግሞ የምንለው ይሄ ባህላዊ የሆኑ ሩሎች ወይም ባህላዊ የሆኑ ወጎች ወይም ባህላዊ የምንላቸው ስርዓቶች እንዴት ነው የሰው ልጅን ባህሪ አፌክት የሚያደርጉት የሚለውን ነገር ያጠናሉ ማለት ነው። ሶሾ ካልቸራል ከተባለ ምንድነው ሳይኮሎጂ የሚያጠናው ስለ ሶሻል እና ስለ ካልቸራል ፋክተር ነው። እንዴት ሂውማን ቢሄቪየርን አፌክት እንደሚያደርጉት ወይም ተጽዕኖአቸውን ያጠናል ብለው ተናግሯል ማለት ነው። ሶሾ ካልቸራል ፐርስፔክቲቭ። እሺ ቀጣዩ what are the branches or subfields of psychology የሚለው ነው። በሳይኮሎጂ ስር ብዙ ሰብፊልዶች አሉ። የመጀመሪያው developmental psychology ነው። developmental psychology studies the physical and cognitive and psychological changes across lifespan። ሰው በህይወቱ ሙሉ በህይወት ዘመኑ የሚያጋጥሙት አካላዊ ሊሆን ይችላል ወይም ኮግኒቲቭ ስንል ግንዛቤ ሊሆን ይችላል እና psychological changes የስነ አእምሮአዊ የሆኑ ለውጦች እንዴት
የሰውን ልጅን አፌክት ያደርጉታል የሚለውን የሚያጠናልን ነው። It examines the major developmental milestones that occur at different stage of development. በተለያዩ የእድገት ደረጃዎች ላይ ያሉትን ስቴጆች ወይም ሜጀር ዴቨሎፕመንታል ማይልስቶን የምንላቸውን ያጠናልናል ማለት ነው። የሰው ልጅ ከህፃንነቱ ጀምሮ እንዴት እያደገ ነው የመጣው፣ ግንዛቤው፣ አይምሮ፣ በአካልም ሊሆን ይችላል በተለያዩ ነገሮች እንዴት ነው እያደገ የመጣው የሚለውን ነገር የሚያጠናልን ዴቨሎፕመንታል ሳይኮሎጂ እንለዋለን። ሌላኛው ፐርሰናሊቲ ሳይኮሎጂ የምንለው ነው። It focuses on reality, enduring traits and characters of individuals, topics such as self-concept, aggression, moral development. Personal psychology የሚያጠናው እንዴት ነው የሰው ባህሪያት ወይም የሰው የግል ባህሪያቶች ስለራሱ ያለው ግንዛቤ ምንድነው፣ እንዴት ነው ሞራሉን ዴቨሎፕ ያደረገው የሚለውን የሚያጠናልን ነው። በአጠቃላይ ስለ ኢንዲቪጁዋል ሰልፍ አዌርነስ የሚያጠናልን፣ ስለ ሰልፍ ኮንሰፕት የሚያጠናልን ነው ብለን ልንገልጸው እንችላለን። ቀጣዩ ሶሻል ሳይኮሎጂ ነው። ሶሻል ሳይኮሎጂ deals with people with social interactions, relationship, social perceptions and attitudes. ሶሻል ሳይኮሎጂ ስንል ለምሳሌ ሰዎች ማህበራዊ ግንኙነታቸው ላይ ያላቸው አመለካከት ምንድነው፣ አቲቲዩድ ግላዊ ባህሪያቸው ምንድነው እና ከሌሎች ጋር ያላቸው ግንኙነት ምን ይመስላል፣ ለሌሎች ያላቸው አመለካከት ወይም ግንዛቤ ምንድነው የሚለውን የሚያጠናልን subfields of psychology social psychology ነው። ሌላኛው cross cultural psychology የምንለው ነው። It examines the role of culture in understanding behavior, thought, emotions. ባህላችን ምን አይነት ጥቅም አለው ወይም ምን አይነት ተግባር አለው ማለትም ባህሪያችንን፣ ሐሳባችንንና ስሜቶቻችንን ለመረዳት ባህላችን ምን ያህል ጫና ያሳድርብናል ወይም ምን ያህል ተግባርና ጥቅም አለው የሚለውን የሚያጠናልን branch of ወይም subfields of psychology ብለን ልንጠቅሰው እንችላለን ማለት ነው። እነዚህ branch or subfield of psychology መሆናቸውን አለመርሳት ነው። ወደ ቀጣዩ ስንሄድ እዚህ ጋር ኢንዱስትሪያል ሳይኮሎጂ፣ ፎረንሲክ ሳይኮሎጂ እና ኤዱኬሽናል ሳይኮሎጂ አሉ። እነዚህ ሰብፊልድ ኦፍ ሳይኮሎጂ ናቸው። ከኢንዱስትሪያል ብንጀምር ኢንዱስትሪያል ኦርጋናይዜሽን ወይም ፕሮዳክቲቪቲን ለመጨመር ሚረዳን ሳይኮሎጂ አይነት ምን ይባላል? ኢንዱስትሪያል ሳይኮሎጂ ይባላል። ፎረንሲክ ሳይኮሎጂ applies on psychological principles to improve legal system ህጋዊ የሆኑ ሲስተሞችን ወይም የህግ ነገሮችን ለማስተካከል ይረዳናል። እነዚህ ፎረንሲክ ሳይኮሎጂ ለምሳሌ ያሸረ ሊሆን ይችላል እና ፎረንሲክ ሳይኮሎጂ ፖሊስ ላይ ቴስቲሞኒ ላይ የሚያገለግሉ ናቸው። ሶስተኛው ደግሞ ኤዱኬሽናል ሳይኮሎጂ concerned with the application of psychological principles and theories improving educational process ወይም የትምህርት ሂደቱን ለማሻሻል የሚረዳን የሳይኮሎጂ አይነት ኤዱኬሽናል ሳይኮሎጂ ናቸው። እነዚህ አጠቃላይ ሰብፊልድስ ኦፍ ሳይኮሎጂ ይባላሉ ማለት ነው። ሌላኛው health psychology, clinical psychology እና counseling psychology የምንላቸው አሉ። እነዚህም subfields of psychology ናቸው። health psychology የምንለው apply psychology to prevention and treatment of physical illness and disease. አካላዊ ለሆኑ በሽታዎች ወይም ህመሞች ሊሆን ይችላል እንዴት ነው prevent ማድረግ የምንችለው፣ ቀድመን መከላከል የምንችለው፣ ለምሳሌ ከተፈጠሩስ እንዴት ነው ትሪት ማድረግ ማከም ወይም ማዳን የምንችለው የሚለው ላይ የሚያጠና subfield of psychology ነው። ሌላኛው clinical psychology ነው። clinical psychology apply psychology to prevention, diagnosis, treatment of psychological disorder. ስነአዕምሮአዊ ለሆኑ በሽታዎች ወይም ህመሞች እንዴት ነው እነሱን መከላከል የሚችለው፣ ከተፈጠሩስ እንዴት ነው ማከም ወይም ትሪት ማድረግ የሚቻለው የሚለው ላይ የሚያጠናው clinical psychology ነው። ሌላኛው counseling psychology የምንለው ደግሞ help individuals with less self problems that are treated by clinical philosophy ወይም clinical psychology. counseling psychology የምንለው ኢንዲቪጁዋሎችን ወይም ሰዎችን ለምሳሌ ወደ ህክምናው ሳይመጡ ወይም አይምሮአዊ የሆኑ በሽታዎች ወይም just ወደ ሳይኮሎጂካል ወደ ሆነ ዲስኦርደር ሳያመሩ በፊት ቀድመን እንዴት ነው ማከም የምንችለው፣ ወደ ከፍተኛ ወደ ሆነ ችግር ሳይለወጥ በፊት እንዴት ነው እነዚህን ሰዎች ካውንስል ማድረግ የምንችለው፣ ማማከር የምንችለው ወይም ትሪት ማድረግ የምንችለው የሚለው ላይ ቴራፒው ላይ ያማከለ የሳይኮሎጂ አይነት ካውንስሊንግ ሳይኮሎጂ ብለን ልንጠራው እንችላለን ነው። ሌላኛው ሪሰርች ሜተድስ ኢን ሳይኮሎጂ፣ በሳይኮሎጂ ውስጥ ሪሰርች የምናደርግባቸው
ሜተዶች ምንድናቸው ካለን psychology researchers want to see only what is there, not what the biases might want them to see by using scientific method which is used to reduce errors in the data. psychology researchers ወይም የሳይኮሎጂ ተመራማሪዎች የሚያዩት ምንድነው ያለውን ሳይሆን ወይም ለምሳሌ ሰዎች አንድ ነገር ሲመለከቱ ለአንድ ነገር ሊያደሉ ወይም ስለ አንድ ነገር ያላቸው አመለካከት ባይዝድ ሊሆን ይችላል ስለዚህ ግን እነዚህ ሳይኮሎጂ ሪሰርቸርስ ምንላቸው እነሱ ማየት ብቻ የሚፈልጉትን ነገር የሚያዩ እነሱ ሳይንቲፊካሊ ያረጋገጡት ነገር ላይ ብቻ ነው የሚያተኩሩት ይሄም ኤረሮችን ስህተቶችን ምን እንዲያደርጉ አቮይድ እንዲያደርጉ ወይም እንዲከላከሉ ረድቷቸዋል ይላል ሶ እነዚህ ሪሰርች ሜተድ ኦፍ ሳይኮሎጂ በጣም ዲቴል ገብተን ደግሞ ስናይ scientific method theory እና hypothesis አለ scientific method is the process of testing ideas through systematic observation experimentation and statistical analysis psychology ሳይንሳዊ ሜተድ ወይም ሳይንሳዊ ዘዴን ይጠቀማል ካለን ያ ዘዴ ምን ማለት ነው ካለን አይዲያዎችን ቴስት የምናደርገው within systematic observation within experimentation ነው ይሄ በእይታ የተደገፈ በኤክስፐሪመንት በሙከራ የተደገፈ ስራ ነው ምን ሳይንቲፊክ ሜተድ የሚባለው ማለት ነው ሶ እነዛ አይዲያዎች በአቦሰጥ ዝም ብለው አይደለም ወደ አክሽን የሚለወጡት within systematic observation and experimentation መሆኑን አለመርሳት ነው ቲዮሪ እንምጣ Theory is an integrated set of principles about observed facts that is intended to describe and explain some aspect of experience. ቲዮሪ ደግሞ ፕሪንሲፕሎች አሉ መርሆች አሉ የነዛ መርሆች አጠቃላይ ስብስብ ነው ያ ስብስብ ምን ያደርጋል ይሄ በኦብዘርቬሽን የመጣዎችን ፋክቶች በተለያዩ ነገሮች በኤክስፒሪየንስ የመጡትን ፋክቶች አጠቃሎ የሚይዝ የመርሆች አጠቃላይ ስብስብ ምን ይባላል ቲዮሪ ይባላል ማለት ነው ኢንተግሬትድ ማለት ኦርጋናይዝድ የሆነ ነው ሳይንቲፊክ ሜተድ ውስጥ ያለ በኤክስፐሪመንት የተሰራ ኦርጋናይዝድ የሆነ የተለያዩ መርሆችን የያዘ እነዛ መርሆች በኦብዘርቬሽን ሊሆን ይችላል በኤክስፒሪየንስ ሊሆን ይችላል የመጡ መርሆች የያዘ ማን ይባላል ቲዮሪ ይባላል hypothesis is a tentative proposition about relationship between two or more variables or phenomena hypothesis ደግሞ ምንለው ምንድነው ትንተና ነው ወይም ይሄ መላምት አሰጣጥ ማለት ነው ያ መላምት አሰጣጥ ስለምንድነው የሚያጠናው ሁለት ወይም ከዛ በላይ የሆኑ ቫሪያብሎች ሊሆን ይችላሉ ፌኖሜናዎች ሊሆን ይችላሉ ስለነዛ መላምት ያሰጣጥ የምንሰጥበት ምን ይባላል ሃይፖቴሲስ ይባላል ሞር ኦር ለስ ሃይፖቴሲስ እና ቲዮሪ የሚለያየው ሃይፖቴሲስ በኤክስፐሪመንት አልተደገፈም ሃይፖቴሲስ ግን በኤክስፐሪመንት ከተደገፈ ማንን ይሰጠናል ቲዮሪን ይሰጠናል ማለት ነው three major types of research method ሶስት አይነት ሜተዶች አሉ ሪሰርች ሜተዶች የመጀመሪያው ዲስክሪፕቲቭ ሪሰርች ይባላል ዲስክሪፕቲቭ ሪሰርች ውስጥ ሶስት አለ ናቹራሊስቲክ ኦብዘርቬሽን ኬስ ስተዲ እና ሰርቬይ የመጀመሪያው ነው naturalistic observation ማለት subjected observed in natural environment to get real picture of how behavior occurs and limitations that are observer effects and observer bias እዚህ ጋር naturalistic observation የምንለው ምንድነው ይሄ ናቹራል የሆኑ ኢንቫይሮንመንቶችን ኦብዘርቭ ማድረግ ነው ያ ምን ይሰጠናል ሪል ፒክቸር ይሰጠናል ማለትም ይሄ ኡነተኛ ሆነ ምስል ይሰጠናል አይምሮአችን ኡነተኛ ሆነ ምስል ይከስተልናል ማለት ነው ምንም በማየት እነዛ ናቹራል የሆነ ኢንቫይሮንመንት ወይም ተፈጥሯዊ የሆነ አካባቢያችንን መመልከት ማየት ማጥናት መመራመር ምን ይባላል ናቹራሊስቲክ ኦብዘርቬሽን ይባላል እዚህ ጋር ሊሚቴሽኖች ያጋጥማሉ ያ የዛን የሊሚቴሽን ጋፕ ግን ልናጠብ የምንችለው የዛን ነገር ሪል ፒክቸር ስናገኝ ነው so naturalistic observation just observing a natural environment to get real picture የሚለው ቃል ይገልጸዋል ማለት ነው እሺ ሌላኛው ሜተድ ኬስ ስተዲ ነው ኬስ ስተዲ ማለት individual studied in great detail አንድን ሰው ወስደን ስለዛ ሰው ጠልቀን መርምረን ስናጠና ኬስ ስተዲ እንለዋለን ይሄ አድቫንቴጆችም ዲስአድቫንቴጆችም አሉት አድቫንቴጆቹ ወይም ጥቅሞቹ ምንድናቸው ስንል It provides tremendous amount of data about simple case or individual. ስለ አንድ ሰው በጣም ብዙ የሆነ መረጃ ሊሰጠን ይችላል ማለት ነው። Disadvantage ምንድነው ስንል ደግሞ results cannot be applied to all or generalize others. እነዚህ ውጤቶቹ አሁን ለምሳሌ ስለ አንድ ሰው ስናጠና ስለ አንድ ሰው ያሉት ባህሪዎች ወይም አመለካከቶች ሊሆን ይችላል ይሄን ነገሮች ሁሉንም አያጠቃልሉም ወይም ሌሎቹ ላይ አፕላይ ልናደርጋቸው አንችሉም
ስለዚህ ይሄንን እንደ ዲስአድቫንቴጅ ልንቆጥረው እንችላለን ማለት ነው። ሌላኛው ሰርቬይ ነው። ሰርቬይ ማለት ምን ማለት ነው? ኮሌክት ዳታ ፍሮም ቬሪ ላርጅ ግሩፕ ኦፍ ፒፕል ከብዙ ሰዎች ምን መሰብሰብ ነው? መረጃን ወይም ማስረጃን መሰብሰብ ነው። ይሄን ጥቅምና ጉዳቶች አሉት። ጥቅሞቹ ምንድናቸው ስንል ዩስፉል ቱ ፋይንድ ኮቨርት ቢሄቪየርስ ኤንድ አድረስ መኒ ፒፕል ኮቨርት የሆኑ ወይም የተደበቁ የሰዎችን ባህሪ ለማወቅ ለማግኘት እና ብዙ ሰዎችን ለማካተት የሚጠቅም ሲሆን ዲስአድቫንቴጁ ምንድነው ካለን needs careful selection of representative samples for actual population አሁን ለነዚህ የምንመርጣቸው ተወካዮች ምን መሆን አለባቸው? በጥንቃቄ መመረጥ አለባቸው። ምክንያቱም ፖፑሌሽኑን ወይም ህዝቡን ምን የሚያደርጉልን የሚወክሉን ስለሆኑ ማለት ነው። ስለዚህ እዚህ ጋር ከተሳሳትን ይሄኛው የሰበሰብነው መረጃ ቫልዩብል ሊሆን አይችልም ማለት ነው። ሌላኛው ኮሪሌሽናል ሪሰርች ነው። ይሄም ሪሰርች ሜተድ ነው። ኮሪሌሽናል ሪሰርች ምንለው this method measures the relationship between two or more variables በቫሪያብሎች መካከል ያለውን ሪሌሽንሺፕ ወይም ግንኙነት ምን ለማድረግ ለማጥናት ሜዥር ለማድረግ ለመለካት ይጠቅመናል። ቫሪያብል ምንድነው ካልን anything that can change or vary scores on test አሁን ማንኛውም አይነት ነገር ምኖችን ስለ አንድ ነገር ስንመረምር ወይም ስናጠና እነሱን ቫሪ እንዲያደርጉ የሚያደርጋቸው ወይም እንዲቀየሩ የሚያደርጋቸው ነገር ቫሪያብል ብለን ልንጠራው እንችላለን ማለት ነው። ኦኬ ሶ ኮሪሌሽናል ሪሰርች እኔ ያስታወሰኝ ማትስ ላይ ኤክስ እና ዋይ ቫሪያብል ሁለቱ ኮሪሌት ያደርጋሉ። ሶ ኤክስ እና ዋይ አንድ ኤግዛምፕል ኦፍ ቫሪያብል ነው ማለት ነው። እዚህ ጋር help us to know how strong the ሪሌሽንሺፓቸው እንዴት ስትሮንግ መሆኑን ይገልጽልናል። ኮዝ ኤንድ ኢፌክት የሆነ ሪሌሽንሺፕ ላይ ግን ፎከስ ወይ ሾው አያደርግም። እዚህ ጋር እንድነግራችሁ የምፈልገው ነገር ለምሳሌ ማትስ ግራፍ ላይ ካያችሁ የኤክስ ዋጋ አለ፣ የዋይ ዋጋ አለ። አሁን የኤክስ ዋጋ ሲጨምር የዋይ ዋጋ ይጨምራል። ሶ እዚህ ጋር የሚገልጽልን ምንድነው ሪሌሽንሺፓቸው ምን አይነት ስትሮንግ እንደሆነ ነው የሚገልጽልን ማለት ነው። ሶስተኛው ኤክስፐሪመንታል ሪሰርች ነው። ኢትስ allow us to study cause and effect relationship between variables አሁን መጣል የኤክስፐሪመንታል ሪሰርች ዋናው ቃል ከተባላችሁ ምንድነው cause and effect relationship እንቺን ቃል አለመርሳት ነው ብዙ ፈተና ላይ ስለመጣ። ሶ ኤክስፐሪመንታል ሪሰርች ከተባለ ስተዲ የሚያደርገው cause and effect relationship between variables. It can be 2, it can be 3, it can be more than 4. But when we study about the cause and effect relationship, we use the experimental research ማለት ነው። One or more factors believed to influence behavior and manipulated and all other factor held constant. እዚህ ጋር ስንጠቀም አንዳንድ ፋክተሮች ኮንስታንት እናደርጋለን፣ አንዳንድ ፋክተሮች ደግሞ አሉ ምንን ቢሄቪየራችንን ወይም ባህሪያችንን ተጽዕኖ የሚያደርጉ። ሶ ኤክስፐሪመንታል ሪሰርች ላይ ሁለት የሆኑ ፋክተሮች አሉ። አንዳንድ ፋክተሮች ምን ያደርጋሉ? ባህሪያችንን ኢንፍሉዌንስ ወይም ተጽዕኖ ያሳድራሉ። አንዳንድ ፋክተሮች ደግሞ እንዳሉ ሄልድ ኮንስታንት ይሆናሉ ወይም አይቀየሩም፣ እንደነበሩበት ቦታ ቁጭ ይላሉ ማለት ነው። ሶ ኤክስፐሪመንታል ሪሰርች ከተባለ መርሳት የለበት ቃል መግዲ ምንድነው? cause and effect relationship between variables ሶ cause and effect የሚለውን ነገር አለመርሳት ነው። እሺ ሌላ ኤክስፐሪመንት ምን ኢንቮልቭ ያደርጋል ስንል ዲፔንደንት እና ኢንዲፔንደንት ቫሪያብሎችን ምን ያደርጋል ኢንክሉድ ያደርጋል ማለት ነው። ኢንዲፔንደንት ቫሪያብል ምንለው ማኒፑሌትድ ኢንፍሉዌንሻል ኤንድ ኤክስፐሪመንታል ፋክተር ይሄ ሌላኛው ቫሪያብል ላይ ምንም ማያደርግ ዲፔንድ የማያደርግ ማኒፑሌትድ የሆነ ወይም ኤክስፐሪመንታል ፋክተር ነው ብለን ልንገልጸው እንችላለን። ዲፔንደንት ቫሪያብል ምንድነው ካልን measured in an experiment to change as independent variable manipulated አሁን ኢንዲፔንደንት የሆነው ቫሪያብል ቼንጅ ሲያደርግ ወይም ሲለወጥ ምን የሚያደርግልን ነው measure የሚደረግልን ደግሞ ዲፔንደንት ቫሪያብል ሌላኛው ላይ ጥገኛ የሆነ variable እንለዋለን። The dependent variable is a factor or behavior that is measured in an experiment. በኤክስፐሪመንት ውስጥ የምንለካው behavior ወይም factor ምንድነው ካልን dependent የሆነውን variable ነው የምንለካው። It can change as the independent variable is manipulated. እና መቀየር የምንችለው variable ምንድነው ካልን dependent variable ብለን ልንገልጸው እንችላለን ነው። independent ስንል ጥገኛ ያልሆነው variable ነው። dependent ስንል ግን የኢንዲፔንደንት ቫሪያብሉ መቀየር ወይም አለመቀየር ላይ ጥገኛው የሆነው ቫሪያብል ነው ብለን ልንገልጸው እንችላለን ማለት ነው። አዎ እዚህ ጋር መርሳት የለብን ነገር ኤክስፐሪመንት ሁለት ነገሮችን ይዛል።
አንድ ኢንዲፔንደንት ወይም አንድ ኢንዲፔንደንት ይዛል ኢስ ሞስት ነው እዚህ ጋር ኢንዲፔንደንት ምን ያደርጋል ዲፔንደንቱን እንዲቀየር ያደርገዋል ወይም ቼንጂንግ ፋክተር ይሆናል ማለት ነው ለማን ለዲፔንደንት ዋል ሶ ዲፔንደንት ማን ላይ ዲፔንድ ነው ኢንዲፔንደንት ፋክተሩ ላይ ዲፔንድ መሆኑን አለመርሳት ነው ግን የትኛውም ኤክስፐሪመንት ሲሰራ አንድ ኢንዲፔንደንት እና አንድ ኢንዲፔንደንት ቫሪያብል መኖሩን አለመርሳት ነው ወደ ቀጣዩ እንሂድ ወደ ቀጣዩ ስንሄድ ኤክስፐሪመንት ነው ኤክስፐሪመንት አሁን ሁለት ነገር ይዛል ኤክስፐሪመንታል ግሩፕ ይዛል ኮንትሮል ግሩፕ ይዛል ኤክስፐሪመንታል ግሩፕ whose experience is manipulated ይሄ ኤክስፒሪየንሱ ወይም ያ ነገር ኤክስፐሪመንቱ የሚደረግበት ግሩፕ ኤክስፐሪመንታል ግሩፕ ይባላል control group again it's a comparison that's treated in every way like experimental group except for the manipulated factor the control group serves as a baseline against which the effect of the manipulated condition can be compared ይሄ ምንድነው as a comparison የምናስቀምጠው ግሩፕ ኮንትሮል ግሩፕ ነው ወይም ኤክስፐሪመንቱ ዲል የማይደርግበት ግሩፕ ይሄ ማለት ለምሳሌ አሁን ሁለት መሬቶች አሉ እንበል ሁለት መሬቶች አሉ አንዱ መሬት ላይ ፈርቲላይዘር ወይም ማዳበሪያ ብንጠቀም አንዱ መሬት ላይ ባንጠቀም የምንጠቀምበት መሬት ኤክስፐሪመንታል ግሩፕ ነው ማለትም ያ ኤክስፒሪየንሱ ወይም ያ ማዳበሪያ ማኒፑሌትድ የሆነበት ግሩፕ ነው ግን ያቆየነ ወይም ማንጠቀምበት ወይም የማዳበሪያውን ምርታማነት ግን ለማረጋገጥ ፈልገን ነፃ ያደረግነው መሬት ግን ምን ይባላል ይሄ ኮንትሮል ግሩፕ ነው ወይም የተጠበቀ ግሩፕ ነው ይሄ ማለት ኤክስፐሪመንታል ግሩፑ ወይም ማኒፑሌትድ የሆነው ግሩፑ የማይሰራበት ወይም ኤክስፐሪመንት ዲል የማያደርግበት ነው እዚህ ጋር ኮንትሮል ግሩፕ ግን serve as a baseline against which the effect of manipulated condition can be compared baseline ያገለግላል ለምን አሁን ለምሳሌ እዛ ማዳበሪያ ያልተደረገበት መሬት አለ አይደለ እዚህ ጋር ማዳበሪያ የተደረገበት መሬት አለ ይሄ ባይኖር ነው ይሄንን ከማን ጋር እናወዳድረዋለን ሶ ቤዝላይን ነው ወይ መሰረት ነው ለማን ለኤክስፐሪመንታል ግሩፕ የዚህ ምርታማነት የሚታወቀው ከማን ጋር ኮምፔር ተደርጎ ነው ከኮንትሮል ግሩፕ ጋር ኮምፔር ተደርጎ መሆኑን አለመርሳት ነው ስለዚህ አሁን እዚህ ጋር ለምሳሌ ኤክስፐሪመንታል ግሩፕ የሚባለው ያለበት አካባቢ ወይም ያለበት ሁኔታ ቼንጅ የሚደረገው ነው ልክ ነሽ ኮንትሮል ግሩፕ የምንለው ደግሞ ኮንስታንት ያለው እንደነበረ የቆየው ነው ብለን ልንገልጸው እንችላለን ማለት ነው እሺ ስለዚህ ግን ኮምፔር ለማድረግ ይጠቅመናል ኮንትሮል ግሩፑ ኮንስታንት ነው አይቀየርም ኤክስፐሪመንታል ግሩፑ ነው ኤክስፒሪየንሱ ወይም ያለበት ቦታ አካባቢ ምን ሊያደርግ ሊቀየር የሚችለው ማለት ነው ወደ ቀጣዩ ስንሄድ ስቴፕስ ኢን ሳይንቲፊክ ሪሰርች ነው ስቴፕ ላይ defining problems formulating hypothesis testing hypothesis drawing conclusion እና reporting result አለ መግዲ ነካነካ አርጋ በደንብ ታስረዳናለች ማለት ነው ያው ይሄን ከዚህ በፊት ተምረናል ብዬ ስለማስብ ነው እሺ steps in scientific research በሳይንሳዊ ጥናት ምርምር ላይ ያሉት ስቴፖች ምንድናቸው ካለን የመጀመሪያው defining problems ነው noting problems or something attention catching which you would like to have an explanation ማብራሪያ እንዲሰጠን የምንፈልገው ላይ ወይም አንድ ቅር ያሰኛን ነገር ካለ ወይም አቴንሽናችንን ቀልባችንን የሳበው ነገር ካለ ስለዛ ችግር የምናጠናበት ስቴፕ የመጀመሪያው ስቴፕ defining problems ነው ችግሮቻችን ማወቅ ችግሮቻችን መገንዘብ ምክንያቱም ችግሮቻችንን ሳናውቅ ወደ መፍትሄው መሄድ አንችልም እና ማለት ነው ቀጣዩ ስቴፕ formulating hypothesis ነው መላምት ወይም ግምት መስጠት ማለት ነው ስለ አንድ ነገር ግን በሆነ ነገር ላይ ተመስርተን ነው ለምሳሌ after having an observation on surrounding or perceiving problems putting statement into form that can be tested ለምሳሌ አንድን አካባቢ ወይም በዙሪያችን ያለውን ነገር ካየን ከተመለከትን በኋላ ያሰብነውን አንድ መላምት ወይም ሐሳብ መስጠት ምን እንለዋለን formulating hypothesis እንለዋለን ከምን ፕሮብሌሞቻችንን ዲፋይን ካደረግን ቀጥሎ የሚመጣው ስቴፕ ነው ቀጣዩ testing hypothesis አሁን የሰጠነውን መላምት ምን ማድረግ እስቲ መገምገም ወይም መፈተን ብለን ልንገልጸው እንችላለን collect ample data or information to accept or reject proposed statement ያቀረብነውን ሐሳብ ለመቀበል ወይም ሪጀክት ለማድረግ ላለመቀበል ወይም ዲናይ ለማድረግ ምን መሰብሰብ ነው መረጃ መሰብሰብና ሃይፖቴሲሳችንን መላምታችንን ወይም ግምታችንን በዛ መረጃ መሰረት ምን ማድረግ መፈተን ማለት ነው አራተኛው ስቴፕ ምንድነው drawing conclusions
ማጠቃለያ መስጠት ማለት ነው። Researchers attempt to make generalization or draw implication from test relationship አሁን ሙከራ ከሰሩበት ነገር ላይ በመነሳት ምን ይሰጣሉ ሳይንቲስቶች ወይም ሪሰርቸሮች ማጠቃለያ ይሰጣሉ ማለት ነው። ስለዚህ ሃይፖቴሲሳችንን ቴስት ካደረግን ወደሚመጣው ስቴፕ drawing conclusion ማጠቃለያ መስጠት ነው። ሌላኛው አምስተኛው ስቴፕ reporting results write exactly what researchers did found so that others can learn from what he or she already accomplished or failed to accomplish አሁን ሪፖርት መጻፍ ነው የመጨረሻው ስቴፓችን። ሪፖርት መጻፍ ስንል ለምሳሌ ሪሰርቸሮች ከሆነን ያገኘነውን ነገር ማግኘት ያልቻልነውን ነገር ወይም የተሳካልንና ውጤታማ የሆነውን ነገር እና ያልተሳካልን እንዲሁም አካምፕሊሽ ማድረግ ያልቻልነውን ነገር ለሌሎች እንዲማሩት መማሪያ እንዲሆን አድርጎ የማሳያ ስቴፕ ሪፖርቲንግ ሪዛልትስ ብለን ልንጠራው እንችላለን። ስለዚህ ስቴፕስ ኢን ሳይንቲፊክ ሪሰርች ከተባለ የመጀመሪያው ዲፋይኒንግ ፕሮብለምስ፣ ከዛ ፎርሙሌቲንግ ሃይፖቴሲስ፣ ከዛ ቴስቲንግ ሃይፖቴሲስ፣ ከዛ ድሮ ኮንክሉዥን ኤንድ ሪፖርቲንግ ሪዛልት ይሆናል ማለት ነው። ኦኬ ሶ እነዚህ አምስት ስቴፖች ምን ያደርጉልናል ሪሰርች ሜቶድን ለመስራት ይረዱናል ማለት ነው። ወደ ቀጣዩ ስንሄድ it's time for MASMEK questions or quizzes now እነዚህ ኩዊዞች የመጀመሪያው list modern schools of psychology, what is the difference between overt and covert behavior, list major types of research method, list the 5 steps of scientific research, what are the goals of psychology, list early schools of psychology, compare and contrast early schools of psychology እና what is psychology and its origin እነዚህን ጥያቄዎች እናንተ ተመልካቾቻችን መልስ መልሱ። እኛ መልስ እነሱ ሲሳተፉና መልስ ከመለሱ በኋላ ደግሞ እኛ ጊዜ ወስደን እነዚህን ጥያቄዎች አብረን እንሰራለን። ግን የምንሰራው እናንተ መልስ ስትመልሱ ላይክ ሼር ሰብስክራይብ ስታደርጉ ነውና ወደ ቀጣዩ እንሂድ። እሺ እዚህ ጋር አንድ ዋርኒንግ አስቀምጠናል መጨረሻ ላይ if you fail to answer these questions that calls for an encore of this video አሁን እነዚህ መጨረሻ ላይ ያስቀመጥናቸውን ኩዊዞች መመለስ ካልቻላችሁ በደንብ ይሄንን ቪዲዮ ደግማችሁ ማየት አለባችሁ ማለት ነው። ምክንያቱም ሜን ናቸው የዚህ ዩኒት ሜን ሐሳቦቹን ይዘዋል ብለን ያሰብናቸው ኩዊዝ ስለሆኑ ስታዲ ስማርት ኖት ሃርድ በሚለው አባባላችን የምንጨርስ ይሆናል። እናመሰግናለን። ማስሜክ የስኬቶት ምክንያት